أعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين وبه نستعين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله الطاهرين الطيبين اللهم صل على محمد وآل محمد وعجل فرجهم. الموضوع اليوم إن شاء الله الإسلام دين الرحمة والسماحة ودين الدنيا والآخرة. بزاريو رئيس هاتشن دمو يمنايو إسلام عليكم السلام يا دنيا يا آخرام هاي مانوت ويم دين مهونو لنا يا مهرتنا يا يكربينت دين مهونو لنا يعلم مالتنا دين الرحمة والسماحة ودين الدنيا والآخرة. قدم سل يتنقى قر النبرة سلا نبيونا يا أهل البيت أخلاق ويمدمو باهر ياتشو من نبرة بهيو تاتشو وست من عينت مسالي أسكمت أونو لهزبو ياللفوت كسوغا بالاتشو قدن يونت انديت نبرة በዒባዳ እንዴት ነበሩ አኽላቃቸው ምን ነበር የሚለውን አንዳንድ ነጥቦችን አንስተን ስንነጋገር ነበር። የዛም ቀጣይ ክፍል ዛሬ ደግሞ የእስላም ሃይማኖት ወይም ደግሞ ዲን አልኢስላም የአኽራም የዱንያም ዲን መሆኑንና እንዲሁም ባሁኑ ጊዜ ምናልባት በአለም ላይ በተለያዩ ዓለሞች ላይ እንደምታዩ ሳይሆን رحمة ويمدمو يمهرتنا يقربينت دين مهنونم النايلن النزينم بالفو كانسانو كانسانو عند النطبوج من البات عندما تقاليام نكاكيتشي لمالف ياهل كنبيو باهري ويمدمو كأهل البيتوش سبئنا يمنمارو يقربينتنا رحمتنا رحمانو لليلاو سو لليلاو فطوران لمانኛውም لسباዊነት የነበራቸው አስተሳሰብ እና ረህማ በጣም የሚደንቅ ነበርና የሰው ልጆች ከነብዩና ካህል ቤቱ ብዙ ለማሩና እስልምናንም በዛ መልኩ ልረዱ እንደሚገባ ነው። ምናልባት ቀደም ስል ያነሳናቸው አንዳንድ ጥያቄዎች ለማንሳት የረህማና የምህረት ወይም ደግሞ የይቅርባይነት ዲን ወይም ሃይማኖት ስለመሆኑ እንደምታውቁት ነብዩ በህይወታቸው ዘመን ውስጥ ብዙ ችግር ደርሶባቸዋል። ብዙ ስቃይ ደርሶባቸዋል። ብዙ ሰዎች መፍታቸውን ተጋፍተዋል። በተለይ ገና በነብይነት ከመላካቸው በፊትና ወዲያው ወደ በነብይነት ማረክ ተልከው እንቅስቃሴ በጀመሩበት ወቅት እድርስባቸው የነበረው ግፍ በጣም የሚያሰቀቅ ነበር። ከዛም በኋላ እንግዲህ በማንኛውም ማህበረሰብ ውስጥ ጥሩ ሰዎች ይኖራሉ፣ መጥፎ ሰዎች ይኖራሉ። አንድ ዲን የሚቀበሉ ሰዎች ይኖራሉ፣ የማይቀበሉ ሰዎች ይኖራሉ። አፈንጋጮች ይኖራሉ፣ ቀጥ ብለው ፍክራውን ተቀብለው የሚያራምዱ ሰዎች ይኖራሉ። በማንኛውም ማህበረሰብ ውስጥ ሙናፊቆች ይኖራሉ፣ ሙእሚኖች ይኖራሉ። ነብዩን ተከትለው ዲኑን አጥብቀው የያዙ ታማኝ ሷሃቦች እንደነበሩ ሁሉ ሌሎችም ታማኝ ያልሆኑ በጣም ችግር ፈጣሪ የነበሩ ሰዎችም በአከባቢያቸው ነበሩና ያንን ሁሉ ሁኔታ ያሳለፉት በትግስትና ከዛም እነዛ ሁኔታዎች አልፈው ነብዩ ዲኑ ተስፋፍቶ ኃይል ካገኙም በኋላ የነበሩ ሁኔታ እነዛ የበደላቸውን ሰዎች ወይም ደግሞ ሲያሰቃዩ የነበሯቸውን ሰዎች የበላይነት ካገኙ በኋላ መበቀል ሳይሆን እነዛን ሰዎች በይቅርባይነትና በጣም በለሰለሰ ሁኔታ እንዳለፋቸው እንረዳለን። አንዳንድ ምሳሌ ለመጥቀስ ያህል እንደውላ ለአብይነት ያህል አንዳንድ ምሳሌዎችን ለመጥቀስ አንዲት ሴትዮ የሁዲት ሴትዮ ነብዩን መርዝ ለማብላት የተመረዘ ምግብ እንኳን ሰርታላቸው ለመግደል ባረገችው ሙከራ ራሱ ሲታወቅባት
ጠየቋት። ለምንድን ነው እንደዛ ያረግሽው ብላ ስትጠየቅ፣ ያው ነቢይ ከሆነ መቼ ምንም አይሆንም ብዬ ነው፣ ንጉሥ ከሆነ ደግሞ ከህዝቡ እንዲወገድ ፈልጌ ነው ብላ እንኳን ኤትራፍ ስታደረግ ማለት ነው ያችን ሴትዮ ይቅር ነው ያሏት። ስለዚህ እንደ ምሳሌ ለመጥቀስ ማለት ነው። ሌላም ትላንት ያነሳ ነው የአጎታቸው ገዳይ የነበረውን ዋሕሺይ የተባለው ሰው በጊዜው አጎታቸው በጣም በአሰቃቂ ሁኔታ ተገለው የአቡ ሱፊያን ባለቤት ህንድ ኩላሊታቸውን አውጥታ የበላችበት ታሪክ እያለ ለዛ ጉዳይ ላይ ተቀዳሚ ተሰላፊ የነበረውን ሰው ወይም ዋሕሺይ የተባለውን እንግዲህ ከጊዜ በኋላ እጅ ስለሰጠ ወይም ደግሞ ስለሰለመ ያንን ሰው አልተበቀሉም፣ ይቅር እንዳሉት ታሪክ ያስገነዝበናል። እንዳውም አንድ ጊዜ ምንድን ነው እሳቸው አካባቢ ስመጣ ሰውየው ዋሕሺይ ነህ አሉት። አዎ፣ እስቲ አጎትን እንዴት እንደገደልክ ንገረኝ ስሉት ነገራቸውና ከዛ በኋላ በጣም አለቀሱና በጣም አለቀሱ። ከዛም ግን እስቲ ከፊቴ ዞር በልልኝ የሚል ነገር ብቻ ነበር ያስቀምጡት እንጂ ለራሳቸው ስሜት ለራሳቸው ሀዋ ስሉ ለመበቀልም ሆነ ንዴታቸውን የሚያበርዱበት ሁኔታ አልነበረም። ሁሉም ነገር ቁርአን ባዘዘውና ለሸሪአው ዲኑን ለማስፋፋትና በአላህ የመጣውን ትእዛዝ ለማስፈጽም እንጂ ለግል ጥቅማቸው አንዳችም ነገር ሳይፈጽሙ ያለፉ ነቢይ ናቸው ሰለዋቱላሂ ወሰላሙ አለይ። እንዲሁም ለ23 ዓመታት የተዋጓቸውን ሰዎች ሌሎቹ ወደ ኢትዮጵያ እስኪሰደዱ ድረስ፣ ሌላው ደግሞ ከመካ እስከ መዲና እስከ መሰደድ ድረስ እና ብዙ እንግልትና ከከተማ አውጥቷቸው ሻዕብ አቡ ጣሊብ በሚባል ቦታ ሸለቆ ውስጥ የሚበላ የሚቀመስ ነገር ሳይኖር በስቃይ ስኖሩ ከቆዩ በኋላ ከተባረሩና ብዙ ስቃይ ከደረሰባቸው በኋላ ከዛ ተሰደው ከስደት ሲመለሱ ተጠናክረው ኃይል አግኝተው ሲመለሱ እነዛን ሰዎችም አሁንም ቀደም ስል ሲዋጉ የነበራቸውን ሰዎች አልተበቀሉም። መጨረሻ ላይ ምንድን ያሉት ነፃ ናችሁ ተለቋችኋል ብለው በነፃ የለቀቁበት ታሪክ ስናነብ የሰው ልጅ ከዚህ ትልቅ ነገር መማር አለበት ማለት ነው። ይሄ እንግዲህ የነቢዩ ባህሪ ነው፣ ትናንሽ ምሳሌዎች ማለት ነው በአጭሩ። ከዛ በኋላ ግን ነቢዩን እግር በእግር የሚከተሉ ሰሃቦች እና አህል ቤቶችም ይህንኑ አይነት ምግባር ወይም ደግሞ ስብዕና ያንጸባርቁ ነበር። ለምሳሌ አንዳንድ በነቢዩ ጊዜ የነበሩ ወይም ከዛ ከነቢዩም በኋላ የነበሩ ሶሃቦች ከአልይ አለይሂ ሰላም ጋር ጥሩ ግንኙነት ያልነበራቸው ሰዎች ነበሩ። ለምሳሌ እነ አብደላህ ብን ዙበይር፣ መርዋን ብን አልሐከም እና ሰዒድ እብን ዓስ የሚባሉ ሶሃቦች የሆነ ጊዜ ላይ ከአልይ ጋር በጣም የአልይ ጠላት ሆነው ነበረ። ከዛ በኋላ ግን እነዚህንም ሰዎች ቢሆን መጨረሻ ላይ አሊ አልተበቀለም፣ ይቅር ነው ያላቸው። እንዲሁም ያው ከነቢዩም ካለፉ በኋላ በእስልምና ታሪክ ውስጥ ብዙ ችግሮች ነበሩ፣ ብዙ ጦርነቶችም ተካሂደዋል። አንዳንዴ በሙስሊሞች መካከል ተካሂዷል፣ ሌላ ጊዜም ከሌሎች ወገኖች ጋር ብዙ ጦርነት ነበረ እና ከነቢዩ ካረፉ በኋላ የነበሩ ጦርነቶች ውስጥ ቢያንስ አልይ አሊ ኢብኑ አቢ ጣሊብ ከሶስት አይነት ወገኖች ጋር ተዋግቷል እና አንዱ ጦርነት የጀመል ጦርነት ይባል ነበር። የጀመል ጦርነት ማለት በአንድ ወገን የነቢዩ ሚስት አኢሻ፣ ጠልሃና ዙቤር፣ በሌላ ወገን ደግሞ እነ አልይና እነ ዓማር ኢብኑ ያሲር የነበሩበት በእነዚህ ሁለቱ ቡድኖች መካከል ትልቅ ጦርነት ነበረ። ወደ 18,000 ሰው ያለቀበት ጦርነት ማለት ነው። ነቢዩ በሕይወታቸው እያሉ ባካሄዷቸው 80 እና ከዛ በላይ ዘመቻዎች የሞተ የሰው ቁጥር በጣም ጥቂት ነበር። ያውም ከዛ ከሞቱ ሰዎች ምናልባት ከ90% በላይ የሚሆነው ለትጥቅ ይዘው ለጦርነት ተዘጋጅተው የተሰለፉ ሰዎች ናቸው። ግን ነቢዩ ካረፉ በኋላ በሙስሊሞች መካከል በተደረገ ላይ ጦርነት ከ18,000 ሰው በላይ ያለቀበት የጀመል ጦርነት የሚባል አለ። እንግዲህ አሁን እነዚህ አይነት ታሪኮች ብዙ ጊዜ አይነገሩንም። ምናልባት ከዛ በኋላ ታሪኩን የመሸፋፈን ነገር ነው ያለው።
ጦርነት ተከፈተ በሙስሊሞች መካከል። እንግዲህ ላይክ ሁለቱ ቡድን መቼም አንዱ ቡድን የተሳሳተ መሆን አለበት። ግን ምንድነው የአህለ ሱና ዑለማዎች አንዳንድ ሰዎች ምን አረጉ? ይሄንን ታሪክ እንደ ቀላል ታሪክ 18000 ሰው ያለቀበትን ታሪክ እንደ ቀላል አድርገው አይ ሁለቱም ቡድኖች መጀመሪያ ለሃይማኖት ብለው ነው የተነሱት። አንዱ ቡድን ተሳሳተ አንድ አጅር ያገኛል፣ አንዱ ቡድን ደግሞ አልተሳሳተም ስለዚህ ሁለት አጅር ያገኛል የሚል መመሪያ አመጡ። ከአቅል የማይቀበለው መመሪያ ማለት ነው። ጦርነት ተነስቶ ሰዎች አልቀው የሰው ነፍስ ጠፍቶ ከዛ በኋላ አንዱን ወገን በመልካም ማየት አንዱን ወገን ደግሞ ጥፋተኛ ማድረግ መሆን ሲኖርበት በአቅል የሚታየው ከዛ በኋላ ምን አደረጉ? ሶሃባ ለሚባለው ነገር ትልቅ ክብር ለመስጠትና እንዳለ ሶሃባ የሚባለው ነገር በአጠቃላይ በነቢዩ ጊዜ የነበሩትን ሰዎች ንጹህ ለማድረግ ብቻ ያለምንም ምክንያት ያንን ታሪክ እንደተበሰበሰ እና ጥፋተኛውና ጥፋተኛ ያልሆነው ሳይለይ እንዲሁ የቀረበት ሁኔታ ነው ያለው በአንዳንድ ሰዎች አስተሳሰብ ማለት ነው። እንግዲህ ከዚህ ጦርነት በኋላ ራሱ አልይ ይህን ጦርነት ላይክ ሲያሸንፍ ማለት ነው። ከዛ በኋላ ግን የተዋጉትን ሰዎችንም ቢሆን ከጦርነቱ በኋላ አልተበቀለም። በተለይ ደግሞ የነቢዩ ሚስት አይሻ ከጦርነቱ ውስጥ የጀመል ጦርነት የተባለው እሷ በግመል ወጣችበት ስለነበረ ነው ወደ ጦርነቱ ብዙ አገር ተጉዛ ማለት ነው። ከዛም በኋላ ግን ከጦርነቱ በኋላ አልይ አቢ ጣሊብ ምንድን ነው ያደረገው? አይሻን መጥቶ አናግሯት የተወሰነ መንገድ አብሮ ተጉዞ ሸኝቶ እንዲያውም ጠባቂ መንገድ የሚያስገዳት ጠባቂ ከዳም አድርጎላት በዚህ መልኩ ነው የሸኛት ማለት ነው ወደ መጣችበት። ለምን? የነቢዩ ሚስት ስለሆነች። ስለዚህ ምንድነው በአጠቃላይ ዲኑ የረህመትና የይቅር ባይነት ነው እንጂ ለብቀላና ለጦርነት የሚያነሳሳ አይደለም። በአሁኑ ጊዜ ግን በዓለማችን ላይ የምታየው ጉዳይ በጣም በጣም የሚያሳዝን ነው። እንዳውም በቅርብ አንድ ፎቶ መጥቶልኝ በፌስቡክ ቪዲዮ ነገር እንደዚህ በአደባባይ ሰውን ቁጭ አድርገው ሲያርዱ የሚያሳይ ማለት ነው፣ አንገት ሲቆርጡ የሚያሳይ እንደዚህ አይነት ነገሮች ነው በዓለም ላይ። ይሄ ምንድነው ሲባል እንደዚህ ሙስሊሞች ናቸው እንደዚህ የሚያደርጉት ይባላል። እንግዲህ በምን አይነት አስተሳሰብ ከየት መጣ ዲን እንደሆነ ዝም ብሎ ሰውን በአደባባይ በጣም የሚገርም ነገር ነው የሚታየው። ግን ይሄ ሁላ ምንድን ነው? ከዲኑ ምንም እውቀት አለመውሰድና ታሪክን አለመገናዘብ። ትክክለኛው የነቢዩ ዲን የነበረው የት ነው? ማስረጃው ምንድን ነው? ምንጩ እስከ የት ነው ብሎ ማሰብ የተሳናቸው አካላት የሚያደርጉት ይመስለኛል። እንዲሁም ከዛ በኋላ ደግሞ ከጀመል ጦርነት በኋላ የስፊን ጦርነት የሚባል ነበረ። የስፊን ጦርነት ማለት በሙዓውያ እብን አቡ ሱፊያን እና በአልይ እብን አቢ ጣሊብ አለይሂ ሰላም መካከል የተደረገ ጦርነት ነው። ይሄም ምንድነው ልክ ዑስማን ሶስተኛ ከሊፋ ለመሆን የበቃው ዑስማን ከሞቱ በኋላ ጦርነት ተነሳ። ብዙ ሰዎች ለአሊ በይዓ ሰጥተው አሊ ኢማም እንዲሆን ፈቀዱ። ሌሎች ደግሞ ተቃዋሚዎች ተነሱ። ስለዚህ በሙዓውያ እብን አቢ ሱፊያን እና በአሊ መካከል የተደረገ ጦርነት ነበር። የስፊን ጦርነት ይባላል። በዛ የስፊን ጦርነት የሙአውያ ወገን መጀመሪያ የሆነ የውሃ ቦታ ተቆጣጠሩ። በጦርነት ውስጥ ውሃ በበረሃ ውስጥ እንግዲህ በአረቢያ ምድር ውስጥ ወይም ደግሞ በኢራቅ ውስጥ ውሃ የለም ማለት በጣም አገሩ በረሃ ነው። ወታደር መዋጋት አይችልም ውሃ ካላገኘና የሙአውያ ወታደሮች መጀመሪያ የውሃ ቦታ ተቆጣጠሩ። ተቆጣጥረው የአሊ ወታደሮች በፍጹም ውሃ እንዳያገኙ ወደዛ ውሃ እንዳያቀርቡ ከበው ያዙ። ውሃ ከልክለው ማለት ነው። ብዙውን ጊዜ ግን በድሮ የነበረው ጦርነት በጨዋ በተሞላበት ጦርነት ከሆነ እንደዛ ነገር አይደረግም ነበረ። ከዛ በኋላ ግን የአሊ ወታደሮች ተጠናክረው ተዋግቶ ያንን የውሃ ቦታ ያዙ፣ የሰዎቹ ማለት ነው። ከዛ በኋላ ግን ምንድነው ያደረጉት? የፈለገ ሰው ከጠላት ወገንም ሆነ ከወዳጅ ወገን ውሃ መጠጣት የፈለገ ሰው ይጠጣ ተብሎ መንገድ ነው የተከፈተላቸው ማለት ነው። ስለዚህ ልዩነቱን እናያለን። በጦርነት ውስጥ እንኳ አንዱ ወገን ውሃ ተቆጣጥሮ ማንም እንዳይጠጣ ሲከላከል፣ ሌላው ግን ከዛ በኋላ አሸንፈው ያን ቦታ ሲይዙ ለጠላት ወታደር እንኳን ውሃ የፈቀዱበት ታሪክ እንዳለን እንገነዘባለን።
እንዲሁም ከዛ በኋላ ከነበሩት የአህለል ቤት አባላት ብዙ የምንማረው ነገር አለ። ይሄ ይቅር ባይነትና ረህማን በተመለከተ ማለት ነው። ለምሳሌ በአንድ ወቅት አንድ ከሻም የመጣ ሰው ነበረ። ሻም ማለት አሁን ሰው ወደ ደማስቆ የሚባለው አካባቢ ማለት ነው። ከዛ ወደ መዲና የመጣ አንድ ሰው ነበር። አንድ ሽማግሌ መጡና እንግዲህ እዛ ደማስቆ በነበሩበት ጊዜ እዛ ደማስቆ የሚያስተዳድሩ ሙአውያ ብኑ ሱፊያን የአቡ ሱፊያን ልጅ ማለት ነው፣ የህንድ ልጅ ነው እዛ የሚያስተዳድረውና እዛ ቦታ ሂደው አህለል ቤት የሚባሉት እኛ ነን፣ ከኛ ውጭ አህለል ቤት የሚባል የለም ብለው ህዝቡን እዛ ሰብከው ብዙ ፖለቲካ እንትን ብለዋል። ስለዚህ እዛ አካባቢ ያለው ሰው እና አቡ ሱፊያን እነዚህ በኒ ኡመያ ከአህለል ቤት በጣም የራቁ ናቸው። እነሱ መሆናቸውን ነው ወይም እነ ሙአውያ መሆናቸውን ነው አህለል ቤት ብለው እዛ ህዝቡን በብዙ ፕሮፓጋንዳ ሰብከው በአህለል ቤት ላይ በነ ሐሰን በነ ሁሴን በነ አልይ ላይ ጥላቻ እንዲያሳድሩ ህዝቡን ሰብከው ቀይረውታል፣ የሰውን ጭንቅላት እዛ ደማስቆ ሶሪያ አካባቢ ማለት ነው። ከዛ እንዳውም ምን ሱና ነው የተፈጠረው፣ እነዚህ አህለል ቤት እየተባሉትን በየመንበሩ በኹጥባው ላይ በየመስጊዱ እንድረገሙና እንድሰደቡ ለ83 ዓመት የቆየ ሱና ነበር ይሄ በእስልምና ታሪክ ውስጥ ማለት ነው። ከና ይሄ ሰውዬ ከሻም ነው የሚመጣው፣ ከደማስቆ ነው የሚመጣው። ወደ ኢማም ሐሰን ጋር መጣና ኢማም ሐሰንን ሲያይ አይኑ ቀላ። ለምን? የተነገረው ነገር ጥላቻ ነበርና ከዛ ይሳደብ ወይም ይራገም ጀመረ ኢማም ሐሰንን። ኢማም ሐሰን ግን ምን አለይሂ ሰላም ምንም መልስ አልሰጡትም። እስከ ጨርስ ድረስ ዝም አሉና ከዛ በኋላ ጠጋ ብለው ወደ ሰውየው ፈገግ ብለው ለምን ችግሩን ያውቁታል። ይሄ ሰውዬ ከዛ ተሰብኮ ምን ተብሎ እንደዚህ ናቸው። ልክ ለምሳሌ እኛ ከዚህ በፊት እንደተነገረም ማለት ነው ሺያዎች አልይ ረሱሉላህ ይላሉ፣ እንደዚህ ያደርጋሉ፣ ቀብር ይገዛሉ፣ ምናምን ይባላሉ፣ ምናምን ሲባል ሰው ጥላቻ ያድርበታል። እንዴ እንደዚህ አይነት ተፈጥሮ አለ እንዴ? ድንጋይ ላይ ይሰግዳሉ፣ እንዲህ ያደርጋሉ፣ ምናምን ሲባል ሰው ማስረገጥ ምናምን አይደለም፣ ያንን ጭንቅላት ውስጥ የሚቀረጸው ምን ነው? ጥላቻ ነው። ልክ እንደዚህም ሁኔታ እዛ አካባቢ እነ ሙአዊያ ያንን አገር ሲያስተዳድሩ ስለ አህለል ቤቱ መጥፎ በጣም መርዝ የሆኑ አባባሎችን ነገሮችን ሲያስተምሩ ስለነበረ ሰው ጭንቅላት ውስጥ ያለ ነው ያሉ። ያንን ጭንቅላት ይዞ ነው የመጣው ይሄ ሰውዬ ከደማስቆና ኢማም ሐሰን ጋር አለይሂ ሰላም። ከዛ ተሳደበ፣ ተራገመ፣ ዝም አሉትና ከዛ በኋላ ትንሽ ጠጋ ብሎ ፈገግ ብለው አንተ ሽማግሌ ሆይ እንግዳህ ነህ መሰለኝ፣ እንግዳ ሳትሆን አትቀርም ለዚህ ሀገር። እንግዲህ እንግድነት እኮ እኛ እንግዳ እንቀበላለን፣ እቃ ይሸከምልን ሰው ብትል እንሸከምልሃለን፣ አስጠጉም ብትልም እናስጠጋሃለን፣ ልብስ ብትፈልግም እናለብሰሃለን፣ ምግብን ብዙ አለን እናበላሃለን። በእንግድነት ወደ ቤታችን መምጣት ከፈለግክም ቤታችን ክፍት ነው፣ እስከምትሄድ ድረስ መንገደኛ ስለሆንክ እኛ ጋር ትቆያለ፣ ምን ችግር አለ፣ ያዘዝከውን ሁሉ ነገር በሙሉ እንፈጽምልሃለን ብሎ ሲናገሩት ሰውየው ደነገጠ። የተነገረው ሌላ ነገር ነው ስለ እነዛ ሰዎችና ከዛ በኋላ አለቀሰ ይላል ሰውየው። ከዚህ ሽማግሌው አለቀሰና ከዛ በኋላ ተያይዘው ወደ ቤታቸው ሄዱ፣ ወይ ኢማም ሐሰን ቤት ሄደው እዛ ቆይተው ከዛ በኋላ እያየ እነላህ ያለም ሄይሰ የጃሉ ሪሳለተሁ አላህ መልእክቱን ቤት ማስቀመጥ እንዳለበት ያውቃል። ከዚህ በፊት ከዛሬ በፊት እንደ አንተና እንደ አባትህ የምጠላው ሰው አልነበረም በህይወቴ። ከዛሬ በኋላ ግን እንዳንተና እንደ አባት የሚወደው ሰው በምድር ላይ አይኖርም ብሎ የተናገረበት ነገር ምንድን ነው? ይሄው ለምንድን ነው አኽላቅ ነው የሚያመጣው። ልክ ሰውየው ሲሳደብና ሲራገም ለምን ትሳደባለህ ምንድን ነው ምናምን ብለው ቢቁጡ ያለ ተነጋግረው ብቻ ሰውየውም እንደጠመመ ይቀር ነበር። ግን እንደዚህ አኽላቅ ሲሆን ሰው በዚህ በጥሩ ስብዕና ላይክ ስንቀርበው ምን ይሆናል? በአጠቃላይ ሰው ይቀየራል ማለት ነው። እና አንዳንድ ጊዜ አለማወቅ ነው እና ሰው የሚጎዳው ሰው ወደ እውቀት ከተመለሰና ነገሮችን ካስረገጠ ማስረጃ ከጠየቀ ስለ ሁኔታዎች ከተማረ የማይቀየር ሰው የለም ማለት ነው። ሌላ ጊዜም አንድ ጊዜ የኢማም ሁሴን ሰራተኛ ወይም አገልጋያቸው የሆነ ጥፋት ያጠፋል። ጥፋቱ የሚያስቀጣው ነበር። ከዛ በኋላ እንዲቀጣ ሲፈርዱበት ያ ሰራተኛው ምን አለ? መጀመሪያ ወልካዚሚን አልገይዝ አለ። እንደዛ ቁጭታቸውን የሚውጡ ቁርአን ቀራላቸው والكاظمين الغيظ والعافين عن الناس ان الله يحب المحسنين يملا القران ايه አለ እነዛ ቁጭታቸውን የሚወጡ እና ሰውን ይቅር የሚሉ አላህ በጎ አድራጊዎችን ይወዳል የሚል አያ አንድ ባንድ ቀራላቸው። ልክ መጀመሪያ والكاظمين الغيظ እነዛ ቁጭታቸውን ዋጥ የሚያደርጉ የማይቆጡ ስል ከዛ በኋላ ተውት አላቸው።
ከዛ በኋላ ወልአፊነ አንናስ እነዛ ደግሞ ሰዎችን ይቅር የሚሉ ብሎ ሲናገሩ ይቅር ብያለሁ አሉት። ከዛም ቀጥሎ ኢንላሃ ዩሂቡል ሙህሲኒን አላህ በጎ አድራጊዎችን ይወዳል ብሎ የቁርአኑን አያ ሲጨርስ ምንድነው ያሉት? እንዳውም ከዚህ በኋላ ነፃነ ከዚህ በፊት ይሰጥ የነበረውን ደሞዝህን እጥፍ አድርጌልሃለሁ ብለው ይቀጣ የነበረው ሰው እነዛ በማለቱ ለምህረት አገኘ ማለት ነው። ስለዚህ ከዚህም የምንማረው ነገር አለ። ሌላ ደግሞ ኢማም ዘይኑል አቢዲን አለይሂ ሰላም ወይም ደግሞ ኢማም ሰጃድ ይባላሉ ወይም ደግሞ ስማቸው አሊ ኢብኑ ሁሴን ይባላል። የሁሴን ልጅ ማለት ነው። ዘይኑል አቢዲን ይባላሉና እንደውም እሳቸው ደግሞ እንዲሁ አገልጋያቸው አንድ ቀን እንግዳ ቤታቸው እንግዶች ቤታቸው መጥተው አገልጋያቸው ያስተናገደ ያለ የሆነ የፈላ ውሃ ነበርና ያ የፈላ ውሃ የኢማም ዘይኑል አቢዲን ህፃን ልጅ ላይ ፈሶ ሞተ። ህፃኑ ልጅ ሞተ ሲጣደፍ ማለት ነው። ልክ ግን ህፃኑ ልጅ ሲሞት የዘይኑል አቢዲን እሳቸውን በጣም ያስጨነቃቸው ጉዳይ የልጁ መሞት ሳይሆን ይሄ ውሃ ያፈሰሰበት ሰው ወይም እሳት ያፈሰሰበት ሰው ምን ያህል እንደሚደነግጥ ነበር እሳቸው በጣም እንትን ያሉት ማለት ነው። ስለዚህ አይዞ ተረጋጋ፣ አውቀህ አይደለም ብሎ አረጋጉት ይላል። ሱብሃንአላህ ልጅ ውሃ ተደፍቶበት አሁን እናንተ ትንሽ እንኳን ውሃ እንኳን በአጋጣሚ ብደፉ ወይ ልብስ ሲተኮስ ራሱ ትንሽ ጠመም ሲል ምን እንደሚያጋጥም ታውቃላችሁ። ግን ልጅን የሚያክል ነገር ላይክ ሞቶባቸው ያው ሰራተኛው እንግዶቹን ለማስተናገድ ሲጣደፍ ባደረገው ላይክ ስህተት ከዛ በኋላ ግን እሳቸው በጣም ያሳሰባቸው ምን ያህል ይደነግጥላል አገልጋያቸው በምልና ቶሎ ለልጃቸው ሳይሆን ያሰቡት አረጋግተው አውቀህ አይደለም አይዞ ምናምን ብለው ህፃኑ ልጅ የቀበሩበት ታሪክ እናያለን። ስለዚህ በአጠቃላይ ከቁርአንም እና ከነቢዩ ህይወት እንደውም ከአህለል ቤት ህይወት የምንማረው ዲናችን የረህማና የይቅርባይነት ላይክ ዲን መሆኑን ነው። ስለዚህ ሰው ታሪክ አውቆ ዲኑን በደንብ አውቆ ወደዛ ቢመለስ አለማችን ላይ አሁን እየተከሰተ ያለው ከፍተኛ ችግሮች በእስልምና ስም አይከሰቱም ነበር ማለት ነው። አንድ ይሄ ነው። ሌላው ደግሞ ዛሬ የምንቀጥለው እንዲሁም ይሄ ዲን ወይም ደግሞ የእስላም ዲን የእስላም ሃይማኖት የአኺራም የዱንያም ዲን ነው። በእስላም ዲን መሰረት አለም በቃኝ የሚባል ነገር የለም። ዲኑ የአኺራም ነው የዱንያም ነው። እዚህ ዓለም ላይም ህግና ደንቦች አሉት የሚያኖር ነው። አኺራ ላይም ለጀነት ወይም ለቅጣት የሚዳርግ ዲን ነው እንጂ ዲን ሲባል ወይም ደግሞ ሃይማኖት ሲባል እኛ እንደምናስበው ላይክ አላህን ብቻ መገዛት እንደዚህ ጸሎት፣ ጾም የሚባሉ አንድ ነገር ብቻ አይደለም። ለምን በአጠቃላይ የህይወት የሰዎችን ላይክ የህይወት ላይክ አውታሮች በማንኛውም ሁኔታ የሚያጠቃልል ሻሚል የሆነ ወይም ደግሞ ካሚል የሆነ ዲን ነው ላይክ እስልምናና እና በአጠቃላይ የሰው ልጅ ተፈጥሮን ያገናዘበ ነው። የሰው ልጅ ተፈጥሮን ያገናዘበ ነው ሲባል ሰው ተፈጥሮ አለው፣ የራሱ ተፈጥሮ አለው፣ የተለያየ ጾታ አለ፣ የተለያየ ተፈጥሮ አለ እና ተፈጥሮን ያገናዘበ ነው። አሁን ለምሳሌ የሰው ልጅ ይወዳል፣ ይጠላል፣ ያዝናል፣ ይደሰታል። መደሰት እና ወይም ደግሞ ማዘን የሰው ልጅ ተፈጥሮ ነው። ስለዚህ ይሄንን ነገር ዲኑ ሊረዳ ይገባል። ለምሳሌ የሰው ልጅ በተፈጥሮ የሚያዝን ሆኖ ለምሳሌ ለምን ታዝናል የሚባል ከሆነ ሌላ ችግር ላለ ማለት ነው። ለምሳሌ የሰው ልጅ አንድ ሰው ሲያጣ ወዳጁን ሲያጣ ሰው ሲሞትበት ያለቅሳል፣ ያዝናል። ግን ያን ሰው የወሰደው ማን ነው? አላህ ነው አይደለም? ስለዚህ የሰው ተፈጥሮ ነው ማልቀሱና እንባ ማፍሰሱ የሰው ተፈጥሮ ነው። ስለዚህ ዲኑ ያን ነገር ይረዳለታል እንጂ እንዴ አላህ የወሰደውን ሰው ይረዳ ለምን ታለቅሳለህ እንደ አላህ ወይ ዱዓ አርግለት ብቻ ይባል ነገር አይደለም። ግን ሀድ አለው በምን መልኩ መሆን እንዳለበት ወይ ድንበር አለማለፍ ነው እንጂ ከሰው ተፈጥሮ ጋር የሚሄድ ዲን ነው ማለት ነው በአጠቃላይ። እና በብዙ ምሳሌዎችን መጥቀስ ይቻላል። ስለዚህ የሰው ልጅ ደግሞ በተፈጥሮ ማህበራዊ ነው ማለት አንዱ ከአንዱ ጋር የሚኖር ነው። ብዙ እንቅስቃሴዎች አሉት፣ ብዙ ተግባራት አሉት እና መስራት አለበት፣ መብላት አለበት፣ መጠጣት አለበት፣ ብዙ ሁኔታዎች አሉ። ያንን ሁሉ ነገር ባገናዘበ መልኩ ዱንያንም አኺራንም የሚያጠቃልል ላይክ ዲን ስለመሆኑ እንላለን ማለት ነው። ለምሳሌ የሰው ልጅ መብት አለው፣
ግዴታዎች አሉ የሰው ልጅ በመድር ላይ ሲኖር ማለት ነው። ስለዚህ እነዚህ መብትና ግዴታዎች አንዱ ካንዱ ላይ ሲኖር በምን መልኩ መኖር እንዳለበት በወንድምና ወንድም መሐከል ምን በእናትና በልጅ መሐከል ምን አይነት አቋም መኖር አለበት? የአባት ሐቅ ምንድነው? የልጅ ሐቅ ምንድነው? የጎረቤት ሐቅ ምንድነው? የጓደኛ ሐቅ ምንድነው? የአገልጋይ ሐቅ ምንድነው? የተገልጋይ ሐቅ ምንድነው? የሚለው ነገር በሙሉ ለእያንዳንዱ የህይወት አውታር ህግና መመሪያ ያለው ለዱንያም ለአክራም የሚሆን ዲን መሆኑ ነው። ምናልባት ከዚህ ቀደም የነበሩ አንዳንድ ሃይማኖቶች ለምሳሌ የአይሁድን ሃይማኖት ብንወስድ አንደኛ ለአንድ ህዝብ የመጣ ዲን ነው። ለአንድ ህዝብ የመጣ ማለት ለምሳሌ አይሁዶች ናቸው ለምሳሌ የአይሁድን ዲን የሚቀበሉት ማለት ነው። ለምሳሌ የክርስትና ሃይማኖት ብዙ ጊዜ ለዚች ዓለም ደስታ ቦታ የለውም። ብዙ ጊዜ ተርኪዝ የሚያደርገው ለምሳሌ የክርስትና ሃይማኖት ተርኪዝ የሚያደርገው የዚህ ዓለም ህይወት ሳይሆን ለወዲያኛው ዓለም ነው እንጂ እዚህ ዓለም ላይ ደስታ ወይም ደግሞ አንዳንድ የሰው ልጅ ተፈጥሯዊ የሆኑ ጉዳዮችን የሚያከናውንበት አይበረታታም። ምናልባት በሀሳብ ደረጃ አይበረታታም። ተግባራዊነቱ ላይ እንኳን ትንሽ ድክመት ቢኖርም ለምሳሌ ለዚች ዓለም ደስታ ቦታ የለውም የክርስትና ሃይማኖት ማለት ነው። አንዳንዶቹ ደግሞ ለምሳሌ እንደ መጁሲ የሚባሉ ሃይማኖት ምንድን ነው የተወሰኑ ስነ ምግባራት ላይ ብቻ የሚያተኩር ነው። የተወሰኑ ስነ ምግባራት ላይ ብቻ አጠቃላይ ወይም ደግሞ ሻምል ካሚል የሆነ አስተሳሰብና ዱንያ ላይ አኽራ ላይም የሚያኖር ሌሎችን ሃይማኖቶች የሚጠቀልል አጠቃላይ የሰው ልጅ ህይወት ውስጥ በእያንዳንዱ ሁኔታ ውስጥ ገብቶ መመሪያና ደንብ አድርጎ የሚያኖር ዲን ነው ማለት ነው። እና ነቢዩ ሰለላሁ አለይሂ ወሰለም ምን ይላሉ? ليس خيركم من ترك الحياة وطبيعتها لغيره ይላሉ። ለምሳሌ በሐዲሳቸው ليس خيركم من ترك الحياة وطبيعتها لغيره ከእናንተ የተሻለ ሰው የሚባለው ወይም ደግሞ በላጭ የሚባለው ሰው ይችን ዓለም እና ሁኔታዋን ለሌላው ሰው የተዋ አይደለም። አይ እኔ ደስታ አልፈልግም በዚች ምድር ላይ ቤቴ እዛ ነው እኔ ህይወቴ እዛ ነው እንጂ እዚች ምድር ላይ ምንም ነገር አስፈልግም ደስታ አልፈልግም የሚባል ነገር የለም ላይክ በእስላም ዲን ማለት ነው። ለምን ሁሉንም አላህ በሚፈልገው መልኩ አላህን በሚያስደስት መልኩ የምናደርገው ማንኛውም ነገር ኢባዳ አድርጉልን አላህ ተባረከ ወተዓላ ማለት ነው። የሰው ልጅ በጉልበቱ ሰርቶ ለሚበላው ራሱ ላይክ ከሐራም ለመጠበቁ ለዛ ስራው ይሸለማል ኢባዳ ነው አላህን እንደ መገዛት ይቆጠራል ማለት ነው በእስልምና። ስለዚህ ليس خيركم من ترك الحياة وطبيعتها لغيره እንግዲህ እኔ እቺን ዓለም አልፈልግም አኺራ ብቻ ነው የምፈልገው የዱንያ ደስታ አልፈልግም ከተገልዬ እኖራለሁ ከሰው ገዳም ገባለሁ የሚባል ነገር ላይክ በእስልምና ሃይማኖት የለም ማለት ነው። እንዲሁም ምን ይላሉ? ليس خيركم من ترك الدنيا للآخرة ولكن خيركم من أخذ من هذه لهذه ይላሉ። አንድ ሰው ጥሩ ነው መልካም ነው ወይም ደግሞ በላጭ ነው የሚባለው እችን ዓለም ለወዲያኛው ዓለም ብሎ የተዋ አይደለም። እችን የዱንያ ደግሞ የዚች ምድር ህይወትን አልፈልግም ብሎ በዛኛው ምክንያት ለአኺራ ብሎ ዱንያን የተዋ አይደለም ማለት ነው። ለምሳሌ አንዳንድ ሰዎች እንደዛ ያስባሉ። እኔ ለአኺራ ብዬ በቃ ጀነትን ፍለጋ ዱንያ ላይ ምንም አልፈልግም አይ መስጊድ ውስጥ ብቻ ቁጭ ብዬ ኢባዳ አደርጋለሁ የሚባል ነገር የለም። ለምሳሌ እንኳን ሌላ ጊዜ ይቅርና ጁሙዓ ራሱ ከጁሙዓ ሶላት በኋላ ምንድነው አላህ በቁርአን የሚለው ፈይዛ ቁዲያት ሶላቱ ፈንተሽሩ ፊል አርድ ወብተጉ ሚን ፈድሊላህ። ጁሙዓ ሶላት ራሱ ከተሰገደ በኋላ እንደ ሌሎቹ እረፍት ቅዳሜ እሁድ ብላችሁ እንዳትይዙ ሶላቱ ካለቀ በኋላ ፈንተሽሩ ፊል አርድ ውጡና ሂዱ ወደ ስራችሁ ይላል የጁሙዓ ሶላት ላይ እንኳን ማለት ነው። ፈይዛ ቁዲያት ሶላቱ ፈንተሽሩ ፊል አርድ ወብተጉ ሚን ፈድሊላህ። ስለዚህ ዱንያ ላይ መስራት መንቀሳቀስ በዚች አላህ በሚያስደስት መልኩ ጥፋቱ ሳይገባ ወንጀሉ ሳይገባ በጎ ነገር መስራት ሁሉ ኢባዳ ነው ማለት ነው። እናው ምን ይላሉ? المؤمن القوي خير واحب الى الله من المؤمن الضعيف አን ጠንካራ የሆነ ሙእሚን አማኝ ደካማ ከሆነው ሙእሚን ወይም ደግሞ አማኝ አላህ ዘንድ እጅግ ተወዳጅ ነው ይላል።
ለምሳሌ ጠንካራ የሆነ ሙእሚን ጠንካራ ማለት በአካላዊ ሊሆን ይችላል በኢኮኖሚያዊ ሊሆን ይችላል በእውቀት ሊሆን ይችላል ለምሳሌ በእውቀትም በገንዘብም በጉልበትም በማንኛውም ነገር ጠንካራ የሆነ አማኝ ወይም ደግሞ ሙእሚን አላህ ዘንድ ከደካማው ይልቅ እጅግ ተወዳጅ ነው ስለዚህ ለዱንያም ለአኺራም አጠቃለው ያዘነ ማለት ነው የእስልምና እንደውም አንዳንድ ጊዜ ለምሳሌ የሰው ተፈጥሮንም ያገናዘበ ነው ለምን በዚህ ምድር ላይ ሰው ሲኖር ብዙ ነገር ያጋጥመዋል ብዙ ነገር ያጣል ያገኛል ይደሰታል ይከፋል ያን ሁሉ ላይ የሚገልጽበትን ሁኔታ ራሱ እቁና ይሰጠዋል ለምሳሌ የነብዩ ልጅ ኢብራሂም የሚባለው ስሞት ነብዩ እንደማንኛውም ሰው አለቀሱ እንደማንኛውም ሰው አለቀሱ አዘኑ እንባውጥተው አለቀሱ ከዛ እንደው ምንድነው ያሉት تدمع العين ويحزن القلب فلا نقول ما يسقط الرب بتفطروا عند ماننيوم سو عين تالكسالچ لب يازنال جن اللهن يمياسقطا نغر انناغرم سلازي لكسو اندزي يميكلكلو مندنو كذا بالا ايجي بستو اللهن يمياسكفا نغر سنناغرنو انداو بنبدلكو انداو مناركو بلجنت وسركبني انداو يتلغبا منامن سايون አዝኖ እንባ ማፍሰስ ግን ረህማ ነው ረህመት ነው ማለት ነው እንባ ማፍሰስና እንደዚህ አይነት የሰዎችን ተፈጥሮ የምረዳ ዲን ነው ማለት ነው በአጠቃላይ አላህ ተባረከ ወተዓላ በቁርአኑ ይሄንን ነው የሚነግረን ለምሳሌ ምን ይላል ቁል ኢነ ሶላቲ ወኑሱኪ ወመህያያ ወመማቲ ሊላሂ ረብል ዓለሚን ሶላቲም ወይም ደሞ ሳክሪፋይስ ማረድም አይክ ለሰደቃ ይሁን ለመብላትም ላይ ማረዴም ወይም ደሞ ሐጅ ላይ ለውዱህ ያም ይሁን ወሐያቲ ወማቲ ኑሮይም ሞቴም ሁሉ ለአላህ ነው ይላል ስለዚህ ህይወት እዚህ ምድር ላይ መኖርም አላህ በሚፈልገው መልኩ ከሆነ ኢባዳ ነው ከዛ በኋላ ለአኺራ መስራትም ዑቡድያ መስራትም ኢባዳ ነው በአጠቃላይ ሁለቱን ያጠቃለለ ነው ማለት ነው ልክ ቁርአን ውስጥ እናንተ ሁላችሁ እንደምታውቁት ምናልባት ዱዓ ስናረግ ምንድነው ቁርአን ውስጥ ያለው ዱዓ ነው ይሄ اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ሁለቱን ነው ማለት ዱዓ ሲያረጉ ራሱ ምንድነው اللهم ربنا آتنا في الدنيا حسنة الله ጌታችን ሆይ በዚች ምድር ውስጥም በጎውን ነገር ጥሩውን ነገር ስጠን وفي الآخرة حسنة በወዲያኛው ዓለምም መልካሙን ነገር ሁሉ ስጠን وقنا عذاب النار ከጀሃነም እሳት ወይም ደግሞ ከየቀጣት እሳት ጠብቀን ስለ በቁርአን ውስጥ ተጠቀሰ ነው ማለት ነው ስለዚህ የሰው ልጅ ለምሳሌ አንዳንዴ ያሳፍራል ምናልባት አላህን የሚያክል ጌታ ገንዘብ መጠየቅ ግን ገንዘብን መጠየቅ ዱዓ ማድረግ አላህ ሆይ ቤት ስጠኝ መኪና ስጠኝ اللهم لمن معناته الله ترو نو للدنيا አይከለከለም ለምሳሌ ዱንያ አይከለከለም ግን الله በሚፈልገው መልኩ ማግኘት ነው ሐላል በሆነ መልኩ ማግኘትና ሐላል በሆነ መልኩ መጠቀም ነው የሚፈልገው እንጂ አይከለከለም ማለት ነው ስለዚህ ለዚህ ነው የእስላም ሃይማኖት የአኺራም የዱንያም ነው ምንድነው ማለት ነው እንዳውም ለላል ሌላ ቦታ ላይ ደግሞ አለም ተረው አን الله سخر لكم ما في السماوات وما في الارض واصبغ عليكم نعمه ظاهره وباطنه አላያችሁም እንዴ በመድር ላይ በሰማይ ላይ ውስጥም በመድር ላይ ያለው ነገር በሙሉ አላህ ያገራላችሁ አላህ ነው ያገራልን እንጂ ለምሳሌ የሰው ልጅ እኮ ላይክ አንድ ዶሮ ለማደረሱ አንድ ዶሮ አንዳው በጣም በትበርና ቀውጢ በትፈጥር እኮ የሰው ልጅ እንኳን ላም እንኳን ግመል የሚያክል እንስሳ ማረድ አላህ ባያገራለት አይጥም ያዝራሱ በጣም አስቸጋሪ ነው የሚሆነው ግን እነዚህ በመድር ላይ ያሉት ሰዎች የሰው ልጅ ላይክ ትልቅ አድርጎ ሌሎች እንስሶች እንደፈሩት አድርጎ ከሌላ ፍጡራን አስበልጦ ላይክ ስላመጣው ስለዚህ በመድር አግርሎ አግርቶላታል መሬትን አገራለት አርሶ ይበላል እንደዚህ ሰርቶ ይበላል ስለዚህ ዱንያ ላይ በጥሩ መልኩ እንድንኖር ነው ማለት አላህ ተባረከ ወተዓላ ዱንያ ውስጥ ያሉትን ነገሮችም ያገራልን ስለዚህ ሌላ ደግሞ ወእን ተዑዱ ኒዕመተላሂ ላ ተሑሱሃ ያአላህ ኒዕማ ይሰጣችሁን በመድር ላይ ያለውን ኒዕማ ብትቆጥሩ ቆጥራችሁ አዘልቆትም ይላል ማለት ነው ሌላው ደግሞ ምንድነው የዱንያም የአኺራም ላይክ ዲንም ሆኖ የምናቀው የሰው ልጅ በዚህ ምድር ላይ ስኖር ማለት ነው በማህበራዊ በግለሰብም ደረጃ በማህበረሰብም ደረጃ ስኖር በህይወቱ ውስጥ እንዴት መኖር እንዳለበት በማህበረሰብ ውስጥ ምን አይነት ግንኙነት መኖር እንዳለበት ህግጋትን ያስቀምጣል እነዚህ ህቆቆች አሉ ማለት ነው መብትና ግዴታዎች
መብትና ግዴታዎችን ሲያስቀምጥ ምንድነው በቁርአንም በሐዲስም በጣም አጽንኦት ሰጥቶት በአኺራም ሽልማት እንዳለው በዱንያ ላይም ሰላማዊ ህይወት ለመኖር በሚጠመልኩ ይነግራል ማለት ነው። ለምሳሌ የኢማሙ ሰጃድ ወይም ደግሞ ኢማም ዘይን አልዓቢዲን ሪሳለቱል ሁቁቁ ሰጃዲያ የሚባል ነገር አላቸው። ሁቁቁ ማለት የመብትና ግዴታዎች የተነተኑበት የሰው ልጅ በመድል ላይ ሲኖር ምንድነው መኖር ያለበት ግንኙነት በምን መልኩ ነው አንዱ ያንዱ መብት ሳይረግጥ ያንዱ መብቱ እየተጠበቀ ሰላማዊ በሆነ መልኩ ተዋዶ እንዴት መኖር እንደሚችል የሚያትቱ ህጎችን ያስቀምጣሉ። የብዙ ህጎች ለምሳሌ የወላጅ حق ምንድነው የእናትና አባት ምንድነው በልጅና በልጆችና በወላጆች መካከል ያለው የዝምድና حق ምንድነው የጎረቤት حق ለምሳሌ የአገልጋይ حق የተገልጋይ حق ማለት ነው የሰራተኛ حق ያስሪ حق እንደዚህ ነገሮች ማለት ነው። ወይም ደግሞ ለምሳሌ የጓደኛ حق የአብሮ አደግ حق ምንድነው ሰው እንዴት ነው የሚኖረው ስለዚህ ምንድነው ይሁላ ሃይማኖት ሰዎች በመድር ላይ ሲኖሩ በምን መልኩ መኖር እንዳለበት በዱንያ ላይ ምን ያህል ህይወት ማሳለፍ እንዳለበት ምን ያህል ተግባር መስራት አለባቸው በምን ንስብና ማሳለፍ አለባቸው የሚለውን የምተነተን ላይክ በመሆኑ ዲኑ የዱንያም የአኺራም መሆኑን የምንረዳበት ነው ማለት ነው። ለምሳሌ የወላጅን حق በተመለከተ ስለዚህ አንጎኔ ወላጆች ልጆች ዱንያ ላይ ነው ለምኖሩት መቼም የአኺራ አይደለም ለኖሮ አንድ ላይ በዚህ ምድር ላይ አንድ ላይ ሲኖሩ ምን ሆን አለባቸው ምለውን ነገር አንድ ነገሮችን ተቃቅሳለ ማለት ነው። አላህ ተባረከ ወተዓላ በቁርአኑ ምን ይላል መጀመሪያ بسم الله الرحمن الرحيم ووصينا الانسان بوالديه حملته امه وهنا على وهن وفصاله عامين انشكر لي ولوالديك والي المصير الي المصير الى وان جاهداك على ان تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفه بالقران ينغرنال معناته من عنده هيوت مرور اندالبت بولاجنا منين نمرو ووصينا الانسان بوالدين يسولجن بيتسبون كب واناتنا اباتن ولاجون انكباكب زند مكر لاكنلت وي ملكت لاكنلت الى እንዲሁም ምንድነው እኔን የሰው ልጅ እኔን ያመስግን አላህ ከራሱ ምስጋና በኋላ ምንድነው ያመጣው ወቤተሰቦቹንም ያመስግን ነው። አላህን ካመሰገነ በኋላ ቤተሰቦቹንም እናትና አባቱን ያመስግን ነው። ብዙ ጊዜ ይሄ በተፈጥሮ እናትና አባት እንግዲህ ብዙ እንትኖች አሉ ብዙ ካልቸሮች አሉ በነገራችን ላይ አሁን እንደኛ ሀገር አይደለም የኛ ሀገር በጣም ደስ የሚለው ነገር ይሄ ቤተሰባዊ ትስስር በጣም ጥሩ ነው። ግን ወደ አውሮፓ ሀገር ሲትቱር በጣም ብዙ ችግር ነው ያለው። አንድ አውሮፓ ሀገር ላይ አንድ ሰው 18 አመት ከሞላ በኋላ እናት አጎት የሚባል ነገር የለም። 18 አመት ከሞላ በኋላ ከቤት መውጣት አለበት ሁሉም ሰው። 18 አመት ከሞላ በኋላ መጥቶ ከፍሪጅ ውስጥ እንኳን አንድ ፔፕሲ ቢያወጣ መክፈል አለበት። እኛ ሀገር የለም 20 አመትም 30 አመትም ሁሉም ለአንዱ የሚኖር ነው ማሻአላ። አንዱ ለሌላው ህይወት የሚጨነቅበት ነው። ከሌ እንደዚህ አርጉልኝ ነበር እንዴት አርግ ነው ማሳለፈበት ምን ላርግለት ተብሎ የሚጨነቅ ነው። ግን ምናልባት ከዲኑ አንፃር ስናይ የአንዳንድ ማህበረሰቦች ላይ ጥሩ ባህል አላቸው ለምሳሌ እንደ ኢትዮጵያ አይነት ባህል ማለት ነው። ሌላ ሀገር ግን በጣም ችግር ነው። ለምሳሌ አንድ ጓደኛ አንድ ምንድነው የነገረኝ ጀርመን ሀገር ላይ እናት በጣም አርጅተው ሁሉም ሰው ከቤት ወጥቶ ብቻቸውን ነው የሚኖሩት አንድ ቤት ውስጥ ብቻቸውን ነው የሚኖሩትና አንዴ ሞቱ። ሲሞቱ ማንም ሰው ቤት ውስጥ የለም። ከዛ መጥቶ ፖሊስ ምናምን ሲያስስ አገኘ ላይክ እናት ሞተው ማለት ነው። ከዛ በኋላ ሲጠየቁ ልጆች ምናምን ዘመድ የላቸውም ሲባል እዛው አከባቢ ጎረቤት አከባቢ የሚኖሩ ናቸው ልጆቹ ማለት ነው። ከዛ በኋላ ግን ምንድነው ላይክ ተደውሎ እነዚህ እናታቸው ሞታለች ምናምን ሲባል አይ ትንሽ ስራ ስለሚበዛብን በቃ እንግዲህ ማዘጋጃ ይቅበር ይባላል አህዋል አለ። ከዛም ኤባሰ ብዙ አህዋል አለ አባትና ልጅ መሆኑ የሚቀርበት አህዋልም አለ። የሰው ልጅ ለዛ ነው ዲን የሚያስፈልገው ህግ የሚያስፈልገው መመሪያ የሚያስፈልገው ኢማን የሚያስፈልገው ለዛ ነው እንጂ ምናልባት አንዳንድ ማህበረሰቦች በተፈጥሮ እንዲሁ ጥሩ ስብዕና ያላቸው ማህበረሰቦች ቢኖሩም ማለት ነው ሌላ ቦታ ግን በጣም የከፋ የሰው ልጅ ብዙ አህዋል ውስጥ ነው ያለውና በጣም የከፋ አስተሳሰብም አለ። ግን ዲን የሚያክሰው መመሪያ የሚከተል ሰው ላይክ ኢማን ውስጥ የገባ ሰው ከነዚህ ሁሉ ነገር ችግር ይተበቃል በዱንያም በሰላም ይኖራል ከማህበረሰቡ ጋር
ከጎረቤት ጋር ከራሱ ጋር ከቤተሰብ ጋር አኺራ ላይም እንደዚሁ ጀነት ይጠብቃል ማለት ነው። እንዲሁም ምን ይላል وقضى ربك الا تعبدوا الا اياه وبالوالدين احسانا وقضى ربك الله فرد ادرجه الله قد ادرجه منين الا تعبدوا الا اياه كسو وجي ليلى املاك لا تتجزوا الله فرد ادرجه كذا منين وبالوالدين احسانا لناتنا لابات لمو لولاجوج بغو موالنم الله واجب ادرغوال معناتنا انهم كتوحيد اسكتلو نو يهن غداي متاو توحيد معنى الله تعبدوا الا اياه ك الله وجي ليلى املاك لا تتجزوا الله فرد ادرغوال انديهم لولاجوج በጎ መዋልን ለእናትና አባት በጎ መዋል ከራሱ ተውሂድ ከራሱ ኢባዳ ወይም ተውሂድ አስከትሎ የቤተሰብን ጉዳይ ወይም ደግሞ የወላጅን ጉዳይ ያመጣበት የቁርአን አያ እና ያለም ማለት ነው። ምናልባት እዚህ ጋር ምንድነው ምለው ምናልባት ግን ወደ ሐራም ነገር እንኳን ቢወስዱ ወደ ሐራም ነገር ቢወስዱ ማለት ለምሳሌ ሐራም ነገር አላህ የማይወደው ነገር እንድሰራ ቢያስገድዱ ወይም ደግሞ ወደ ወንጀል ለምሳሌ ሌላ ከአላህ ውጪ ላለ ነገር አምልኮ እንድሰጥ ላይክ ቢያስገድዱ ያኔ ግን ፈላ ተጥዑሁማ በዚህ ቅል ደለም በተውሂድ ቅል ደለም ያኔ እንዳትቀበላቸው እሻት ሌላ በጥፋት ነገር ሲያዙ እናትና አባት ተብለው ወደ ጥፋት አይገባም። ጥፋት ማለት ደግሞ ለምሳሌ በጣም ማዕሲያ የሆነ ነገር ማለት ነው። ትልቅ ጥፋት ማለት ነው። አይ ለምሳሌ ዛሬ ትምርት ቤት መሄድ የለብህም እንፈልጋለን ብሎ ለምሳሌ ትምርት ቤት መቅረት ጥፋት ሊሆን ይችላል። እንደዛ አይነት ጥፋት አይደለም። ከበድ ያለ ጥፋት ከአላህ ጋር የሚያጣላ ጥፋት ወደዛ ነገር ካዘዙ ፈላቱ ጥዑሁማ እንደዛ ሆኖ ግን ምንድነው ወሷቢሁማ ፊ ዱንያ ማዕሩፋ እንደዛ ሆኖ ግን በዛ ጉዳይ ላይ አትታዘዛቸው አላህን በሚያስቆጣ አላህን በሚያሳዝን ጉዳይ ላይ አትታዘዛቸው እንጂ ዱንያ ላይ ግን ማዕሩፋ በበጎ ሁኔታ አብረህ ኑር ነው ማለት። እንኳን አሁን ለምሳሌ ወላጆች ሌላ ሃይማኖት ተከታይ እንኳን ቢሆኑ ለምሳሌ ላይክ ሙስሊሞች ወላጅ ለምሳሌ ወደ ኩፍር ቢገቡና ላይክ ካፊር ቢሆኑ ራሱ አይ እናቴና አባቴ ካፍሯል ተብሎ የእናትና የአባት ሐቅ ሊያጡ አይገባም። በዲኑ በዛ በዲኑ አትገናኙም እንጂ እንደ እናትና አባት እስካሁን መብት አላቸው ማለት ነው። ስለዚህ በዱንያ ውስጥ ማለት ነው ወሷሂቡሁማ ፊ ዱንያ ማዕሩፋ በጎ በሆነ መልካም በሆነ ሁኔታ ዱንያ ላይ አብራቹ ተወዳጁና ኑሩ ነው ምለው ምንድነው ከዛ በኋላ ምንድነው ኢማ ይብሉገና عندك الكبر احدهما او كلاهما فلا تقل لهما اوف ከእናትና አባት ከወላጆች አንዳቸው ወይም ሁለታቸው ልጅ በህይወት ይያለ ትልቅ ሰው ወይም ደግሞ ቢሸመግሉ ወይ አዛውንት ቢሆኑ فلا تقل لهما اوف እንዳው ሌላ ቁጣ ምናምን አይደለም ስድብ ምናምን አይደለም ማንጓጠጥ አይደለም ኡፍ እንኳን እንዳትሏቸው አላህ ተባረከ ወተ እጭን ቃል ነው የተጠቀመው ፈላ ተቁልሁማ ኡፍን አረዲያ ወይም ደሞ ኡፍ ኡፍ ራሱ እንዳትሏቸው ይላል ወላ ተንሃርሁማ መጥፎ በሆነ አቋሁን አትዩአቸው ወቁልሁማ ቀውላን ከሪማ በጣም የለዘበ ወይም ደሞ የለሰለሰ አባባል ወይም ደግሞ ቋንቋ መጠቀም አለባችሁ ለወላጆች ራስዎ ማለት ነው። ቁጣና እንደዚህ ማንጓጠጥ ነገር ለእናትና አባት አይገባም። የፈለገ ቢሆኑ እናትና አባት በመሆናቸው ብቻ አስተሳሰባቸው ዲናቸው ራስዎ እንኳን ሌላ ቢሆን ማለት ነው። በዚህ መልኩ ነው ላይክ ትሪክት ማለት ይሄን ቁርአን የሚነግረን ማለት ነው። የሰው ልጅ በዱንያ ላይም ሲኖር በምን ሁኔታ አንድ በማህበራዊ ኑሮ ውስጥ መኖር እንዳለበት የሚያስረዳ ነው ማለት ነው። ወክፍድ ለሁማ جناح الذل من الرحمه ምህረት አርግላቸው ወክፍድ ለሁማ ማለት ጀነት ዘል ማለት የመተናነስን ክንፍ ዘርጋላቸው ይላል ቁርአኑ አባባል ነው ማለት ተዋضع መተናነስ ማክበር ተዋضع ማድረግ ለቤት ለወላጅ ግዴታ ነው ማለት ነው። ወቁር ረብ ርሐምሁማ ከማ ረባያኒ ሰጊራ እንዲሁም ዱዓ ማድረግ አለ ወቁር ረብ ርሐምሁማ አላህ ሆይ ማራቸው ከማ ረባያኒ ሰጊራ እኔ ትክና ትንሽ ይያለው እንዳሳደጉኝ ሁሉ አንተ ደግሞ ምራት አርግላችሁ ተብሎ የወላጅ ያረጋቸው ነገሮች በሙሉ እውቅና መስጠት ማለት ነው። እና ዱዓ ለቤተሰብ ማረጋለብ ማለት ነው። የፈለገ ቢሆኑ እናትና አባት በመሆናቸው ብቻ እንደሁም قال الباقر عليه السلام ثلاثا لم يجعل الله تعالى فيهن رخصه
ሶስት ነገሮች አሉ አሉ። ምንም እቅድም ሁኔታ አይደላቸው ወይም ሩብሶ አይደላቸው ወይም ደግሞ እንዲ ቢሆን ኖሮ እኮ እንዲ ይሆናል ተብሎ የማይጠበቁ ምንም ሌላ ምክንያት የሌላቸው ካልተፈጸሙ በቀር ምክንያት የሌላቸው ሶስት ነገሮች ሩብሶ አይደላቸው ሶስት ነገሮች አሉ አሉ። አንዱ ምንድነው? አዳው الامانه الى البر والفجر አንድ ሰው አማና ወይም ደግሞ የሆነ ዕቃ በአደራ እኛ ጋር ካስቀመጠ ያ ሰው መጥፎም ይሁን ጥሩ ያ አማናው ለሰውየው መመለስ አለበት። አይ ሰውየው እኮ አሁን ያን እንኳን ጥሩ መስሎኝ ነበር ሲቀበለው ዕቃውን ሲቀበለው አሁን ግን በጣም መጥፎ ሰው መሆኑን ስለሰማው አልሰጠውም የሚባል ነገር የለም። የሰው አማና ከሆነ ፋጅርም ይሁን በጣም መጥፎ ሰውም ይሁን በጥሩ ሰውም ይሁን እቃው መመለስ አለበት። አንድ ማለት ነው ሶስት ነገሮች አሉ አሉ ምንም ሩክስ አይደላቸውና። ሌላው ደግሞ ወልወፋው ቢልአህዲ ለልብር ወልፋጅር እንዲሁም ሰው ቃል የገባውን ነገር ሰውየው መጥፎ ይሁን ጥሩ ይሁን ያን ቃሉን መጠበቅ አለበት ማለት ነው። አንደኛ አማና፣ ሁለተኛ ቃል፣ ሶስተኛው ወብሩል ዋሊደይኒ ብረይኒ ካና አው ፋጅረይኒ ለወላጅ ወይም ደግሞ ለእናትና አባት ማለት ነው ጥሩም ሆኖ መጥፎ ለነሱ በጎ መዋል ግዴታ ነው ማለት ነው። ስለዚህ እነዚህ ሶስቱ ነገሮች ሌላ ምንም ምክንያት የላቸውም ወይም ደግሞ ሩክሳ የላቸውም ይላሉ። وقال رسول الله صلى الله عليه واله وسلم نظر الولد الى والديه حبا لهم عباده ይላሉ ነብዩ። እዚህ ጋር ምን ይላሉ? አንድ ልጅ ወይም ደግሞ አንዲት ልጅ ቤተሰቦቿን ወይም ደግሞ ቤተሰቡን ቤተሰቦቹን ወይም ደግሞ እናትና አባቱን በመውደድ አይን ወዷቸው ካየ ራሱ ማየት ራሱ በረህመት አይን ወይም ደግሞ በፍቅር አይን ማየት ራሱ ኢባዳ ነው አሉ። እንደ ሌላ ምንም ባደረገላቸው ባይችል እንኳን እናትና አባትን በመልካም ማየት በጥሩ አይን ማየት በረህማ ማየት ራሱ ማየቱ ራሱ ኢባዳ ነው ማለት አላህን እንደመገዛት ነው ማለት ነው። አላህ ከአላህ ሽልማት የሚያገኝበት ነገር ነው ማለት ነው። ስለዚህ ይሄን ያህል ነው የሰው ማህበረሰብ ውስጥ ገብቶ ፋሚሊ ውስጥ ራሱ ገብቶ በዚህ ዱንያ ላይ እንዴት መኖር እንዳለበት ምን አይነት ግንኙነት መኖር እንዳለበት ዲኑ ያስተምረናል ማለት ነው። እንዲሁም ለምሳሌ በአንዳንድ ሃይማኖቶች አሉ ለምሳሌ ላይክ ማግባት የማይበረታታበት ማግባት ዓለማዊ ነው እየተባለ ማለት ነው። ለምሳሌ ማግባት ማለት ባልና ሚስት መሆን ዓለማዊ ነው አያስፈልግም ተብሎ በኔጌቲቭ መልኩ የሚታይበት ማህበረሰብ አለ። እንደዛ የሚያስቡ አንዳንድ ሃይማኖቶች አሉ። እንደው ቢያደርጉም የማይበረታታበት አለ። ለምሳሌ በክርስትና ሃይማኖት ራሱ ብዙም አይበረታታም ማለት ለምሳሌ ያገባ ሰው ይሄን እንደዚህ አይነት ትሩፋት ያገኛል ያላገባ ሰው እንዲህ ይሆናል የሚል አጠቃላይ የሆነ መመሪያ የለም። ግን በአጠቃላይ ሰው በተፈጥሮ ያረጋል። ግን በእኛ ዲን ወይም ደግሞ በእስልምና ዲን በጣም የሚበረታታ ነገር ለምን ሰው ተፈጥሯዊ ነው ተፈጥሯዊ ስለሆነ በጣም የሚበረታታ ነገር መሆኑን ያስቀምጣል። ለምሳሌ አላህ ተባረከ ወተዓላ በቁርአኑ ምን ይላል? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረህማ ان في ذلك لآيات لقوم يتفكرون ومن آياته لك الله تأمرات له وانه كالله آيات له من ان خلق لكم من انفسكم ازواجا كان انتو يهونا وبدمو كان كسولج يهونا كان انت ماهبرسب يهونا لان انت يهونا تقاراني صوتان مفطرو وبدمو ازواجا معناتنا بو بال لمست مست لبال ارغو مفطرو كالله تأمرات له بلو قران يجلص لنا لتسكنوا اليها ለወንድ ምስት ማድረጉ ለምስት ደግሞ ወንድ ፈጥሮ ላይክ በነሱ መካከል ያለውን ግንኙነት ላይክ ሲመይቱ መፍጠሩ ራሱ ከአላህ ተአምር ማለት ነው። ለተስኩኑ ኢለይሃ ማለት በሷ በምስት ለምሳሌ በሷ ውስጥ ሰኪና ታገኙ ወይ መረጋጋትን ታገኙ ዘንድ ይላል። وجعل بينكم موده ورحمه እንዲሁም በመካከላችሁ ውዴታንና ምህረትን በመካከላችሁ አደረገ ይላል። ረቆ አሁን እኮ ብዙ ጊዜ ባልና ሚስት የሚሆኑ ሰዎች ከዝምድና ይራቁ ናቸው አይደል? ዘመዶች አይጋቡም ብዙ ጊዜ ማለት ከተወሰነ እርከን አለ። ለምሳሌ እስከ አጎት ልጅ ወይ ከዛ በኋላ እንደዚህ ነው እንጂ ዘመድ አይጋባም። በአንዳንድ ለምሳሌ በአንዳንድ ባህሎች ደግሞ እስከ 7 መቆጠር አለበት ለመጋባት ማለት ነው። እስከ 7 ዝርያ መሄድ አለበትና ግን ምንድነው ታዲያ ያ ነገር ግን የሆነ ሌላ በጣም የሚያገናኛቸው የሚያቆራኝ የሚያዋድድ
አንድ ነገር አለ ያ ነገር አላህ ይፈጠረው ጉዳይ ነው ስለዚህ ወጃአለ በይነኩም መወደተን ወራህማ በመካከላቸው ፍቅርንና ምህረትን ያደረገ አላህ ይሄ ከአላህ ተአምር ነው ይላል ስለዚህ እንደ አላህ ተአምር ነው በቁርአን ውስጥ የተገለጸው እንጂ የሚበረታታ ነገር ሆኖ ነው የቀረበው እንጂ የማይፈልግ ነገር ወይም ደግሞ የማይደረግ ነገር አልሆነም ማለት ነው እንዳውም ምን ይምላሉ ማ ቡኒያ ቢናአ ፊል እስላም አህባ ኢላላሂ ሚን አተዝዊጅ እንዳውም ከበእስልምና ውስጥ ከተገነቡ ከተገነባ ነገር ለግንባታ እንደ ጋብቻ አላህ ዘንድ ተወዳጅ የሆነ ነገር የለም ብለው ይነግሩናል ማለት ነው እንዲሁም አናቢ አብዱላህ አለይሂ ሰላም قال رسول الله صلى الله عليه واله وسلم من تزوج احرز نصف دينه فليتق الله في النصف الاخر አንድ ያገባሰው ከወንድም ከሴትም ግማሽ ኢማን አስተብቋል ግማሽ ኢማኑን አስተብቋል فليتق الله في النصف الاخر በቀረው ግማሹ አላህን ይፍራ ስለ በማግባቱ ግማሽ ኢማንን ያዘ ያህል ይሄው ለምንድነው በጣም የሚበረታታ ነገርና ስለዚህ የእስላም ዲን ወይም ዲን አልእስላም ለዱንያም ለአኺራም መሆኑን የምንገለዘበት ላይክ ምሳሌዎች ናቸው ማለት ነው وقال رسول الله صلى الله عليه واله وسلم النكاح سنتي ይላሉ فمن رغب عن سنتي فليس مني ማግባት የኔ መንገድ የኔ ሱና ነው ከኔ ሱና ያፈነገጠ ሰው አላገባም እናምን የሚል ሰው ካለ ከኔ አይደለም ወይም ደግሞ በኔ ያመነ አይደለም ማለት ነው ስለዚህ ይሄ ደግሞ ማለት ነው ህግ አለው ዝም ብሎ ለምሳሌ ነብዩ አግቡ ብሏል ተብሎ ብቻ ተሩጦ አይገባም በነገራችን ላይ ክራታሪዎች አሉ እንደዛ ማለት የሚችል ሰው ነው የሚችል ሰውና የተዘጋጀ ሰው ለዛ ነገር አቅሙ የፈቀደ ሰው ነው እንጂ በዲኑ ብቻ ስላለ አይ ዛሬ ሆኖ ማግባት አለም ተብሎ መራራት የለም ማለት ነው እንትናለው ግን ዲኑ ለዱንያም ለሰው ልጅ ለዱንያ ኑሮም ትልቁ ቁና የሚሰጥና እንዲያውም በእያንዳንዱ የሰው ህይወት ውስጥ ገብቶ መመሪያና ደንብ አድርጎለት በመመልኩ ላይክ የሰው ልጅ መኖር እንዳለበት የምተነትን ዲን ነው ማለት ነው ለምሳሌ በሰው ልጅ ማህበረሰብ ውስጥ አንዱ ትልቁ ነገር ምንድነው ሰለቱ الرحም ነው ወይም ደግሞ ዝምድና ይባል ነገር አለ ዝምድና ወይም ደግሞ ዝምድና መቀጠልን አስመልክቶ ብዙ ነገር አለና አንድ ለምሳሌ ዘመድ የተባለ ነገር ማለት ነው በዘር የሚቆራኙ ሰዎች ላይ ዝምድና ያላቸው ሰዎች ላይ በጣም የጠበቀ ግንኙነት እንዲኖራቸው አላህም በቁርአኑ ያዛል ነብዩም በሐዲሳቸው ያስቀመጡት ይሄንን ነው ስለዚህ ለምሳሌ ዝምድና ለሚቆርጥ ሰው በጣም ትልቅ ወንጀል ማለት ነው ላይክ ለምሳሌ ዘመዶች አሉ በየቦታው በቃ ምንም ጉዳይ የሌለው እንደዛ አይነት ነገር በእስልምና ውስጥ ላይክ ዘመዶቹን የማይጠይቅ ሰው ሄዶ የሆነ መርዳት ከቻለም የማይረዳ ሰው መርዳት እንኳን ባይችል ሄዶ ዝምድናው መቀጠል ማለት ነው ሄዶ መጠየቅ የሚበረታታ ነገር ነው ስለዚህ አነ ጃፈር قال رسول الله صلى الله عليه واله وسلم أوصي الشاهد من أمتي والغائب منهم ومن في الأصلاب الرجال والأرحام النساء إلى يوم القيامة أن يصل الرحم وإن كان منه على مسيرة سنة فإن ذلك من الدين إلى الله إن يسول جلائك مكروا الله ويمدما وسيارة قلتها الله لسول جبمرو بكر بيالهم لروك يالهم ገና በወንድ ልጅ አብራክ ውስጥ ያለውም በሴት ማህፀን ውስጥ ያለውም ለወደፊቱ ለሚወለዱ ሰዎችን አንድ ምክር አስቀምጣለሁ አለ ነብዩ እስከ የውመል ቂያማ ድረስ ላሉ ሰዎች የማስቀምጠው አንድ መልእክት ምንድነው አያስለ الرحም ዝምድናውን ይቀጥል وان كان منه على مسيره سنه فان ذلك من الدين من البعض الذي ዘመዶቹ የሚኖሩበት የአንድ አመት መንገድ የሚያስከድ መንገድ ራሱ ቢሆን ሄዶ መጠየቅና ዘመድን ፈልጎ ማግኘትና መጠያየቅ በእስልምና ውስጥ በጣም ትልቅ ቦታ ያለውና ዝምድና መቁረጥ ደግሞ ወይ ዝምድና መቁረጥ ለምሳሌ አንዳንድ ሰዎች አሉ ቤተሰብ ራሱ የሚክዱ አይደለም ስም የሚቀይሩ ያባት ምናምን እንደዚህ ይሄ በጣም ትልቅ ወንጀል ነው በእስልምና ውስጥና እንዳውም ወላጅ አባት እናት ይቅርና ሌሎች ዘመዶችንም ማለት ነው
በጣም ጠይቆና ዝምድና የመቀጠል ጉዳይ በእስልምና ውስጥ በጣም ትልቅ ጉዳይ ያለ ነው። ይሄም በዱንያ ውስጥ ሰዎች ሲኖሩ ያላቸውን ግንኙነት በምን መልኩ መምራት እንዳለባቸው የሚያሳይ ነው ማለት ነው። ለዚህ ነው የእስላም ሃይማኖት የዱንያም የአኺራም ዲን ነው የምንለው ማለት ነው። ሌላው ደግሞ ምንድነው? አሊ ኢብኑ ሁሰይን አለይሂ ሰላም قال قال رسول الله صلى الله عليه واله وسلم من سره أن يمده الله في عمره وأن يبسط في رزقه فليسر رحمه. عند سو ادميو عند رزملت يفلغه ويوم دمو رزقو عند سفالت يفلغه سو زمدنا يقتل اون بسوت استحسب تقراني لو بزون غزي سوت ك زمد يمرقوت مندنو ابزانيو غزي ك زمد يمرقو مندنو ምንም ምን ይልግባ በጀላ ምንም ነገር የለም እነሱ ደሞ ከኔ ይፈልጋሉ ተብሎ እስካገን ድረስ ምንም ተብሎ አንድ አንድ ይጣፋል አይደለም እንዴ እስካገን ድረስ ማለት ነው ግን አላህ ተባረከ ወተዓላ ምንድን ነው ግን ዝምድናን መጠየቁ በራሱ ርዝቅን ያሰፋል ማለት ለምሳሌ አንድ አንድ ሰው ከዘመድ የሚሸሸው ወጪ እንዳይበዛበት ለከለይ ይሄን ከሰጠው እንደዚህ ከጠው እዛ ከሆነ እንደዚህ ካወጣው ትራንስፖርት እንደዛ ከሆነ ግን ምንድን ነው አላህ ተባረከ ወተዓላ ምነው እድሜው እንደረዝምለትና ርዝቁ እንደሰፋለት የፈለገ ሰው ዝምድናው ይቀጥል ብለው የተናገሩበት ነገር ነው ማለት ነው። እንዲሁም وعن الرضا انا باهي عليه السلام قال قال رسول الله صلى الله عليه واله وسلم من ضمن لي واحده ضمنت له اربعه በአንድ ነገር ላይ ከኔ ጋር የተዋዋለ ሰው አራት ነገሮችን ቃል ይገባለታለሁ አሉ ነብዩ። አንድ ነገር ብቻ ቃል ይገባልኝ ሰው ከኔ ጋር የተዋዋለ ሰው አራት ነገር እኔ ደግሞ ቃል ይገባለታለሁ አሉ። እሱ ምንድነው? ያሲለ ረሂመሁ እሱ ቃል የሚገባ ምንድነው? ዝምድናውን መቀጠል። ከዛ በኋላ ምን ያገኛል? ፈይሁብሁላሁ ተዓላ አላህ ይወደዋል። አላህ ይወደደ ሰው ደግሞ እንግዲህ አለቀ፣ ሌላ ምንም ነገር አያስፈልግም። አላህ ይወደዋል። ويوسع عليه رزقه عندهم رزق ياسفالتال ويزيد في عمره عندهم ادميون يجمرلتال يارزملتال يمترشاو ويدخله الجنه التي وعده كزام قال يتقبلتن جنت ياسقبال من قرتال اي سو لج ادميو كرزمه رزقه كسفى الله كوددهو ان جنت كغبا باند نغر بتا بمادرغو ዝምድናውን ብቻ በመከተል ያም ደግሞ ዘመድህን ፈልግ ተብሎ ላይክ በመመከሩ ይሄን ያህል ጥቅም ካገኘ ሌላ ምን የሚያስፈልግ ነገር አለና። ሌላ ደግሞ ለምሳሌ ብዙ ሐቆች አሉ። ለምሳሌ የጎረቤት ሐቅ። ለምሳሌ ነብዩ ምን ይላሉ? ሰለላሁ ዐለይሂ ወአለይሂ ወሰለም አንድ ጎረቤት ማለት በነብዩ አስተምህሮ እንዳውም በቀኝ 40 ቤት፣ በግራ 40 ቤት፣ በፊት 40 ቤት፣ በኋላም 40 ቤት ነው ጎረቤት የሚባለው ማለት ነው። በእኛ ጊዜ ግን ምናልባት ሌላ አዲስ አበባ ብትመጡ ግን 2 አመት 3 አመት ኖራችሁ ከጎናችሁ ያለውን ሰው አታውቁም ምናልባት ጎረቤት የሚባለው ሰው ማለት ነው። እና ምንድነው እሳቸው የሚሉት? አንድ ሰው አንድ ጎረቤቱ ተርቦ አድሮ ሌላኛው ጎረቤት ጠግቦ ካደረ ይሄ ሰው በእኔ አላመነም አሉ። ሱብሃንአላህ። አንድ ሰው ጎረቤቱ ተርቦ የሚበላ ነገር አጥቶ አድሮ ሌላው ጎረቤት ደግሞ ጠግቦ የሚያድር ከሆነ ያ ሰው በኔ አላመነም ብለው ሰዎች በጎረቤትና ጎረቤት በሚመልኩ ራሱ መኖር እንዳለባቸው ያን ሁኔታ የገለጹበት ነገር ነው ያለውና እና ብዙ ሐቆች አሉ። በአጠቃላይ በጓደኞች መካከል ምን ያለ ሐቅ መኖር አለበት? በጎረቤት መካከል ምን አይነት ሐቅ መኖር አለበት? ባል በሚስት ላይ ያላት ሐቅ ምንድነው? ሚስትስ በባል ላይ ያላት ሐቅ ምንድነው? የምለው ነገር በሙሉ የምተነተንና በእያንዳንዱ የሰው ልጅ ህይወት ውስጥ መመሪያ ያለው ለዱንያም ለአኺራም የሆነ ዲን ነው ማለት ነው። ኢንሻአላህ በሰማነው የምንሰራ አላህ ያድርገን። የዛሬን ፕሮግራም እዚ ላይ ላብቃ። ምናልባት መጨረሻ ላይ በአገልጋይና በተገልጋይ በሰራተኛና በአሰሪ መካከል ያለች ህግ ነበረች። እሷን አሁን ጊዜ ሰው ደረሰ ሌላ ጊዜ ወይም እናገራለን። እዚ ላይ ላብቃ። ወሰሊ ወሰለሙ አለ አሽረፍ الانبياء والمرسلين سيدنا محمد وعلى اله الطيبين الطاهرين